አይሰጥወትም ማይሰጥወት ለምንድን ነው ሐሳባችሁ መወያየት ሳይሆን ሰውን መበተን እንዳይወያዩ ትፈልጉት እነሱ ይሄ እነሱ ነገር ካላችሁ ሐሳብ አቅርባችሁ ዲሞክራሲ ያለበት ሀገር ላይ ያለው ነው ምትሉት ጧት ማታ ክርክርና ውይይት ያለበት ሀገር ላይ ያለው ነው ምትሉት ሰው ሲናገር ሰው ያፈናችሁ እናንተ ብቻ ተሰምታችሁ ሰው እንዲበተን ነው ምትፈልጉት ነው ማሳየ ትልቅ እና ስንሽ አይደለም ይሄ ፋክስ ነው ምላጋችሁ ያለማቀፍ ዲሞንስትሬሽን እየተደረገባችሁ ነው ይገደላችሁ ሰዎች ናችሁ ህዝባችን እየጨረሳችሁ ነው ዳር ደንበር ደግሞ እያለቀ እየሸረፋችሁ ህዝባችን መከራ ላይ ራብ ላይ ነው ያለ እሺ መፍትሄ ፈልጉለት